Git. አሪፍ ነው አይደለም? የአካባቢ ምን ተብሎ ይጠራል? አራት ኪሎ የት ነው? እሱ የት ነው? እሺ አሁን ያለ ነው የት ነው? አራት ኪሎ የሆነበት ምክንያት ነው የትኛውን አይተህ ነው? አደባባዩ የስ ቬሪ ጉድ። አሁን ይህንን ፊልም ስታየው እንዴት ደስ ይላል መሰለህ? አራት ኪሎ በጣም ደስ የሚል እንትን ነው አይደለ? እሺ